ናስር መሐመድ ነው የሚባለው ያለንበት ከተማ መርሳ ሀብሮ ወረዳ ነው የሚባለው አሁን እየሰራ ያለው ስራ አኒማል ፕሮዳክት ነው ወይም እንስሳት ማልማት ነው ከሶስት አመት በፊት አንድ ትላም ብቻ ነው ነበረችን ከዛ በኋላ ነው ከሷ ጊደር እየወሰድን ያሻሻል ነው ወደ እነዚህ ሰፋ ያደረግነው ትንሽ አሁን ላይ ወደ 9 ላሞች አሉ ከሚታው ከሞላ ጎደል ጦሩ ነው ቻሌንጆች አሉት እነሱን ተቋቁሞ የሚሰራ ካለ ዛሬውኑ ገንዘብ ላገኝ ካልክ ዛሬውኑ ገንዘብ አይመጣም ድካም አለው ዛሬውኑ ገንዘብ ከፈለክ አሁን ወጣቱ ደግሞ ትልቁ ችግር ያለው ወጣቱ ላይ ተስፋ መቁረጥና ዛሬውኑ ገንዘብ መፈለግ ነው ዛሬውኑ ይሄ ከባድ ስራ ነው እንኳን በጥቃቅን ተደራጅተ ኢንቨስተር ሆነህ እንኳን ይሄ ስራ አምስት እና ስድስት አመት ባጠር በመናመን በማልማት ነው ጊዜን የምትወስደው ይሄ ደግሞ እኛ ብድርም አላገኘንም ራሳችን ባዋጣ ነው ገንዘብ ነው ስራ የጀመርነው ጥሩ ነው ቻሌንጅ ከተቋቋምኩ ክብደቱን ከተቋቋምኩ ጥሩ ነው እኛ አሁን ጊደሮች አሉን ከነዚህ ያሰለርናቸው እነሱ ትርፎቻችን ናቸው ንጹህ ወተት በተመጣጣኝ ዋጋ ለከተማው እናቀርባለን ወተት ቤት አለን እንቸረችራለን አፍልተን እንሸጣለን እርጎ አርገን እንሸጣለን ለማበት ሰፋ ያለ ትንሽ ቦታ ውሃ ጥረት አለ ውሃ የለም አሁን በሃያ ነው የምንቀዳው እንታወሮቶ ሁሉ ይሄ ሁሉ በርሚል የተደረደረው በሃያ ቀድተን ይሄ ሁሉ ታንከር ነው የውሃ ችግር እንዳለ ያሳያል የውሃ ችግር አለ ምን ነው ከብቶቹ ወጥተው ዘና የሚሉበት ቦታ ቢኖር ሰፋ ያለ ቢኖር ሰፋ ያለ ሼድ ዘመናዊ ቢሆን ሼዱ አሁን ጥሩ ነው እነዚህ ቢሟሉ ቅቤ ምን ለይበት ወተትና ቅቤ ምን ለይበት ለይ በጣም ወሳኝ ማሽን ነው ይማሽ ምክንያቱም ቅቤውን በየጊዜው የምትሸጠውን ወተት ቅቤውን ያወጣ ከሸጥከው ልክ እንደ ጥጆቹ ትርፍ ሊሆነን ይችላል ብለን እናስባለን እሱ ማሽን ማግኘት አልቻልንም ግን ከአቅማችን አንፃር ከሁሉም ነገር አንፃር እኛ አሁን ይሄን የነሱ መኖ ተቋቁመን ጥጆች ማልማት ላይ ነው ፎከስ አድርገን እየሰራን ያለነው እነሱ ሲደርሱ ገንዘብ ይሆናል ብለን ስለምናስብ
ያቅማቸውን ባለው ነገር ባላቸው ነገር ያቅማቸውን ይችሉትን ያደርጋሉ። እርግጥ ወረዳውም ያለው አቅም ውስን ነው። ባላቸው አቅም እነሱ ጋር ቅንነት ጎሎ አይተናናቅም። ይችሉትን ያደርጋሉ። እነሱ መድኃኒቶች የሉም አሁን። አዎ የከብት መድኃኒት የለም አሁን። ጥረት አለ። እንደዚህ እንደዚህ ካልሆነ ያላቸውን ነገር ባቅማቸው ያግዙናል። መጽሐፍ ያመጡልናል። ብዙ ነገር ያግዙናል የሚችሉት።